ሰላም ሰላም እንዴት ናችሁ? ጌታቸው ነኝ። ዛሬ የማሳያችሁ ምንድነው ዊንዶውስ 11 ወይም ዊንዶውስ 10 ወደ ጎግል ሄደን ዳውንሎድ ለማድረግ ዲስክ ኢሜጁን ስንፈልግ ብዙ ጊዜ ዲስክ ኢሜጅ ዳውንሎድ ማድረግ አንችልም የሚለኝ ሰው ስላለ ነው። በጣም በቀላሉ ጎግል ጋር ገብተን ዲስክ ኢሜጁ እንዴት ማውረድ እንዳለብን ዊንዶውስ 11 ሊሆን ይችላል፣ ዊንዶውስ 10 ሊሆን ይችላል፣ የምትፈልጉትን ዲስክ ኢሜጅ ማውረድ እንድትችሉ የሆነ ትሪክ አሳያችኋለሁ። ቀጥታ ጎግል ጋር ገብተን ምንድነው የምናደርገው? ጎግል ላይ እንጻፍ ወይም ዲስክ ኢሜጅ የምንፈልገውን ዊንዶውስ 10 ወይም ዊንዶውስ 11 ዊንዶውስ 11 የሚሆን ዊንዶውስ 10 ያው ፕሮሰሱ ተመሳሳይ ነው። ለምሳሌ እዚህ ጋር ዊንዶውስ 10 ዊንዶውስ 10 ፍሪ ዳውንሎድ ብለን ሰርች እናደርግ። ከታች ዲስክ ኢሜጅ ይላል። ማይክሮሶፍት ዌብሳይት ላይ ትገባላችሁ። ማይክሮሶፍት እዚህ ጋር ማይክሮሶፍት ዌብሳይት ያመጣላችኋል። የመጀመሪያው ዳውንሎድ ዊንዶውስ 10 ዲስክ ኢሜጅ ይላል። እዚህ ጋር ክሊክ እናድርግና እንግባ። ከዛ በኋላ እዚህ ጋር እንደምታዩት ወደ ታች ስክሮል ስናደርግ አፕዴት ናው ዳውንሎድ ቱል ነው። እዚህ ጋር ሚዲያ ክሪኤሽን ቱል ነው። ይሄ ኢሜጁ ዲስክ ኢሜጁ አይደለም። ቀጥታ ዲስክ ኢሜጁን ለማውረድ እዚህ ጋር ብትገቡ አያመጣላችሁም። እንደምታዩት እዚህ ጋርም የለም። ስለዚህ እንዴት ነው ማድረግ ያለብን የሚለውን አብረን እናያለን። ቀጥታ ምንድነው እዚህ ብራውዘር ላይ ጉግል ክሮም ሊሆን ይችላል፣ የፈለጋችሁት ላይ ወደ ቀኝ ከላይ ማለት ነው፣ በቀኝ ሳይድ ከላይ ወደ 3 ነጠብጣቦች አሉ። እነዚህን ይሄኛውን ክሊክ አድርገን እነዚህ 3 ነጠብጣቦች ነክተን ስንገባ እዚህ ከታች ሞር ቱልስ ይላል። አሁን ጉግል ክሮም ነው የምጠቀመው። ሞር ቱልስ የሚል ኦፕሽን አለ። ከዛ ሞር ቱልስ ውስጥ ስንሄድ ወደዚህ እንደምታዩት ዲቨሎፐር ቱል የሚል አለ። ዲቨሎፐር ቱል የሚለው ጋር ክሊክ እናደርጋለን። እንግዲህ ዲስክ ኢሜጅ እዚህ ጋር ዲቨሎፐር ቱል የሚለውን ስነካ ይሄ የምታዩት ይመጣል። ብራውዘራችን በዚህ ወይ ይመጣል ማለት ነው። ይሄ ይታያቸዋል። በዚህ ሳይድ አለ፣ እዚህ ጋር ይሄ ይመጣል። ስለዚህ ይሄ ዲቨሎፐር ቱል ውስጥ ከገባን በኋላ ምንድነው የምናደርገው? ወደ ታች እዚህ ጋር ከላይ አሁንም ድጋሜ 3 ነጥብ ዶቶች ጋር እንሄዳለን። 3 ዶቶች ጋር ገብተን ሞር ቱልስ ስንሄድ ሞር ቱልስ ብለን ከዛ ወደዚህ እንመጣና ኔትወርክ ኮንዲሽንስ የሚለውን እንነካለን። ኔትወርክ ኮንዲሽንስ የሚለውን ከነካን በኋላ እዚህ ጋር ከታች ኔትወርክ ኮንዲሽንስ የሚለውን ነክተን ከታች እዚህ ጋር ዲፎልቶች አሉ። ወደ ታች ስክሮል አድርጉት። ብራውዘራችሁን ወደ ታች ስክሮል አድርጉትና እዚህ ጋር ማለት ነው ኮንሶል ዋት ኢዝ ኒው ኔትወርክ ኮንዲሽን ይላል። ከዛ ከታች ላይ ይሄን ስክሮል አድርጉና ዩዝ ብራውዘር ዲፎልት ይላል። ይሄንን ቼክ ቦክስ እናጠፋው። ካስተም የሚል ሳፋሪ ምናምን የተለያየ ኦፕሽን አለ። አሁን ካስተም የሚል ነው ብዙ ጊዜ ሰው ጋር የሚመጣው። ይሄንን ገብተን የፈለጋችሁ እዚህ ጋር ሳፋሪ የሚል አለ። ሳፋሪ ማክስ፣ ሳፋሪ አይፓድ፣ ስለዚህ እዚህ ዩዝ ብራውዘር ዲፎልት የሚለው ቼኩን ካጠፋን በኋላ ቀጥታ ካስተም የሚል አለ። ካስተም የሚለውን ነክተን እዚህ ጋር የተለያዩ ኦፕሽኖች አሉ። ወደ ታች ስክሮል አድርጉትና ሌላን እንምረጥለት። ሳፋሪ የመጀመሪያውን ሳፋሪ አይፓድ አይኦኤስ የሚለውን እዚህ ጋር ይሄን እናድርገው። ከዛ በኋላ ብራውዘራችን ሄደን ሪፍሬሽ እናደርጋለን። ታያችኋል። ይሄንን ብራውዘር አሁን እንደምታዩት ዳውንሎድ ኦፕሽን የለም ነበረ። ሪፍሬሽ ላደርገው ነው። ሪፍሬሽ አድርጉት። F5 ነክታችሁ ወይም እቺን ነክታችሁ ኦኬ። ሪፍሬሽ ካደረኩ በኋላ ይሄንን ዘጋሁት። አሁን እዚህ ጋር ወደ ታች እንሂድ። ታያችኋል። እዚህ ጋር ሴሌክት ኤዲሽን የሚለው ኦፕሽን የለም ነበር። ይሄ ይመጣል። ሴሌክት ኤዲሽን የሚል ይመጣል። ዊንዶውስ 11 ዊንዶውስ 10ም ስታወርዱ ተመሳሳይ ነው። እዚህ ጋር ይቺን ስንነካ ይሄ አልነበረም። ዊንዶውስ 10 መልቲ ኤዲሽን አይሶ ይላል። እንነካለን። ከዛ ኮንፊርም እንለዋለን። ኮንፊርም ያደርጋል። ከዛ ሴሌክት ዘ ፕሮዳክት ላንጉጅ ይለናል። እዚህ ጋር ከታች ቹዝ ዋን የእንግሊዘኛ ነው የምንፈልገው ይመስለኛል። አብዛኞቻችን ኢንተርናሽናል ላንጉጅ ስለሆነ በእንግሊዘኛ፣ ሌሎችም ቋንቋዎች አሉ። ስለዚህ
ከታች ማለት ነው። እዚህ ጋር ነው ሴሌክት ቹዝ ዋን ይላል። እንግሊሽ የሚለውን መርጣለሁ። ከዛ ኮንፊርም እንለዋለን። ኦኬ ኮንፊርም ካደረግን በኋላ እዚህ ጋር ዊንዶውስ 10 በስንት ቢት ነው የምናወርደው ብሎ ያመጣልናል። 64 ቢት ነው ወይስ 32 ቢት የሚል ያመጣልናል ማለት ነው። ስለዚህ እኔ አሁን ለምሳሌ 64 ቢቱን ክሊክ አደርጋለሁ። 64 ቢት ዳውንሎድ የሚለውን ማለት ነው። ሌሎቻችሁ ከፈለጋችሁ 32 ቢት ዳውንሎዱን ማድረግ ትችላላችሁ ማለት ነው። ከዛ ዊንዶውስ 11 በተለይ ኢንስታል ለምታደርጉ ሰዎች ይሄኛውን 64 ቢቱን ክሊክ ሳደርግ ቀጥታ አይዲኤም ዳውንሎደሬ ይመጣል ማለት ነው። ኦኬ ታያችኋል። ከዛ አይዲኤም መጥቷል። ላውርደው ይለናል። ከዛ ስታርት ዳውንሎድ ብለን ዳውንሎድን ማስጀመር እንችላለን ማለት ነው። እኔ አሁን ዲስክ ኢሜጁ ስለማልፈልገው ዊንዶው 11 ስታወርዱ በዚህ ወይ ነው። ከዚህ በፊት ዊንዶው 11 እንዴት እንጭናለን የሚለው እዛ የሰራው ቱቶሪያል አለ። እንግዲህ ዲስክ ኢሜጁን ማውረድ ለተቸገራችሁ ደግሞ ዲስክ ኢሜጁን በቀላሉ በዚህ ወይ ማውረድ ትችላላችሁ። ከታች ዲስክሪፕሽን ሊንክ ላይ ዊንዶው 11 እንዴት መጫን እንዳለብን ያለውን ቪዲዮ ከታች ሊንኩን አስቀምጥላችኋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ሰብስክራይብ አድርጉ፣ ላይክ አድርጉ። አመሰግናለሁ። ዛሬ ላሳየኋችሁ ነገር በዚህ ወይ ዊንዶው 11ንም ማውረድ የምትፈልጉ ሰዎች ከዚህ በኋላ ዊንዶው 11 ብለን ሰርች አድርገን ብንገባ እዚህ ጋር ይገባል። እዚህ ውስጥ ገብተን ተመሳሳይ መንገድ ነው የምንከተለው። አሁን በዊንዶው 10 ስላሳያችሁ እዚህ ጋር ይመጣል። ዊንዶው 10 ዊንዶው 11 የሚል ሌሎች ዊንዶዎች አሉና ዊንዶው 11ን ስንነካ ቀጥታ ወደ ታች ስንሄድ ይሄ ኦፕሽን ነበር የማይኖር። ያንን ከሰራችሁ በኋላ ይሄ ኦፕሽን ይመጣል ማለት ነው። ከዛ ክሊክ እናደርጋለን። ዊንዶው 11 መልቲ ኤዲሽን አይሶ እዚህ ጋር ከፈለጋችሁ አንዳንድ ማንበብ የፈለጋችሁ ነገር ካለ ስለ ፕሮፐርቲው ማንበብ ትችላላችሁ። ለምሳሌ እዚህ ጋር ስንገባ የሚያስፈልጉ ሲስተም ሪኳየርመንቶችን ይነግራችኋል። ምን ምን ማድረግ እንዳለባችሁ ዋርኒንግ። እዚህ ጋር ዳውንሎድ ኦፕሽናችን የተለያዩ ፕሮፐርቲዎችን እዚህ ጋር ያስረዳል። ስለዚህ እዚህ ጋር ጄኔራል ነገሮች ነው። ከዛ ዳውንሎድ የሚለውን ስንነካ ላንጉጅ እዚህ ጋር እንግሊሽ የሚለውን መርጠናል። ከዛ ኮንፊርም ብለናል። ከዛ ኮንፊርም ካልን በኋላ በ64 ቢት ነው የሚያመጣላችሁ ዊንዶው 11ን 64 ቢት የሚለውን ስንነካ ዳይሬክት ዳውንሎድ ማድረግ እንድችሉ ዳውንሎደራችሁ ይመጣል። አይዲኤም ካለ ከሌለ ደግሞ ታች ያወርድላችኋል ማለት ነው። ታይሙ ትንሽ ሊቆይ ይችላል። ዳውንሎድ አድርጋችሁት አዛችሁት ውጡ። ከዛ ዳውንሎድ ያደርግላችኋል። ስለዚህ ዊንዶዋችሁን ቤታችሁ ወይም ባላችሁበት ሆናችሁ ራሳችሁ አፕግሬድ ማድረግ ትችላላችሁ። ዊንዶው 11 እንዴት መጫን እንዳለብን ያለውን ቱቶሪያል ተከታተሉ። ላይክ አድርጉ፣ ኮሜንት አድርጉ። ጥያቄ ካላችሁ እቀበላለሁ። አመሰግናለሁ።